ሰላም ጤና ይስጥልን የኬቲ ሚዲያ አድማጭ ተመልካቾች እንደምን አላችሁ? ኬቲ ሚዲያ ወቅታዊ ዜናዎችን፣ አዝናኝና አስተማሪ ቁም ነገሮችን፣ የቀጥታ የውይይት ፕሮግራሞችን፣ ቃለ መጠይቆችንና ሌሎች አስተማሪ መረጃዎችን ይዞላችሁ ሲቀርብ እንደምትደሰቱበትና ቁም ነገር እንደምትጨብጡበት በመተማመን ነው። ስለምትከታተሉንና አስተያየት ስለምትሰጡን እናመሰግናለን። ቤተሰብ ያልሆናችሁ ቤተሰቦቻችሁ በማድረግ በየጊዜው የምንለቃቸው መረጃዎች ይደርሶት ዘንድ የደወል ምልክቷን እንዲጫኑ በአክብሮት እየጠየቅን ቤተሰቦች ስላደረጉን እጅግ እናመሰግናለን። አብራችሁን ሁኑ። ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ የኬቲ ሚዲያ አድማጭ ተመልካቾች እንዴት ሰነበታችሁ? ሰላም እግዚአብሔር ከናንተ ጋር ይሁን እያል በሀገራችን ላይ በተለያዩ ጊዜያት የተከሰቱ ኢሰብአዊ ድርጊቶችን በተመለከተ ማህበራዊ አንቂዎች፣ ፖለቲከኞችና የሰብአዊ መብት ተሟጋቾች በማህበራዊ ትስስር ገጻቸው ይዘውት የመጡትን ሐሳብ የተወሰኑትን ቀንጨብ አድርገን ይዘን መጥተናል። በገጣሚና ሀያሲ በእውቀቱ ስዩም ግጥም እንጀምራለን። ሌሎች ሐሳቦችን እናስከትላለን። ስለምትከታተሉንና አስተያየት ስለምትሰጡን እያመሰገን አብራችሁን እንድትሆኑ በአክብሮት እንጠይቃለን። በቀጥታ ወደ መረጃው ይዘናችሁ እንሻገራለን። እንባዬን የት ላርገው? ቀና በል ይሉኛል ወዴት ልበል ቀና፣ ከላይ ተደፍቶብኝ አገር እንደቁና፣ ጣራው ባጡ ቀርቦኝ በር አልባ ግድግዳ እንደ ዝናር ከቦኝ፣ በጫጩት ጉልበቴ እየተወራጨው እንባዬን ዘግኜ ሽቅብ እየረጨው ወደ አማልክት ብጮው ጸሎቴን አይሰሙት። በየት በኩል ኑሬ በየት በኩል ልሙት? ምን ይገለጻል የትውልድ ያበሳ? ከመንበርከክ ብዛት መራመድ የረሳ ያልፋል ተረጉሞ ያልፋል ተከርችሞ፣ የጉልበቱን ኮቴ ምድር ላይ አትሞ። ወፈፌ ቀን አልፎ እብድ ቀን ሲመጣ ማልቀስ አመጽ ሲሆን በሸንጎም ያስቀጣ። እንባዬን የት ላርገው ወዴት ልሸሽገው? የትኛውም ቦታ የሚፈጸም የንጹሃን ግድያ ለሁለትና 3 ቀን አጀንዳ ሆኖ ማለፍ አይገባውም። ባለፉት ዓመታት በአራቱም የሀገሪቱ አቅጣጫ በርካታ ከግጭት ነፃ የሆኑ ስለ ፖለቲካም ሆነ በሀገሪቱ ስላለው ነገር በቅጡ መረጃ የሌላቸው ንጹሃን ገበሬዎች፣ ሕፃናት፣ ሴቶች፣ አዛውንቶች፣ ታዳጊዎች፣ ነገ የተሻለ ህይወት ለመኖር የሚያስቡ በርካታ ወጣቶች ሲገደሉ፣ ከቤታቸው ሲፈናቀሉ እና ሲሳደዱ ተመልክተናል። በዚህ ጊዜ ውስጥ ለየትኛው ጉዳይ በሰብአዊነት መርህ አንድ ላይ ቆሞ እንደተወገዘ ለተጠያቂነትና ለመፍትሄ ሁሉም እንደጮኸ ለማስታወስ ይከብዳል። ለአብነት አንድ ቦታ ላይ ችግር ሲፈጠር ከዚህ በፊት ከነበረው ጋር በማወዳደር እኔ ያኔ እናንተ ያኔ መቻው ገዛችሁ ይባልልሃል። በየትኛው በኩል ችግር ሲፈጠር እናንተ ባለፈው መቻው ገዛችሁ፣ መቼ ነገሩን ተቻችሁ፣ መቼ ድምጻችሁን አሰማችሁ፣ ስለኛ ተናገራችሁ። ሌላም ቦታ እንዲሁ ያለፈውን በማወዳደር አጀንዳ ሲሆን ይከርምና የንጹሃን ደም ከንቱ ፈሶ ይቀራል። ግፉም እንዲሁ ይቀጥላል። በእጅ አዙር ጥፋተኛው እንዳይጠየቅ ሽፋን ይሰጡልሃል። ለምን? ምክንያቱም ያንድ ወገን ስለሆነ፣ ከሰውነት ብሔር ስለገነነም፣ ስልጣን ላይ የተቀመጠውም ደጋፊ ስላለው ስለ ተጠያቂነት ቢያነሳ ሊከላከልለት ብቅ የሚለው ብዙ ነው። ስንቱን ታዝበነው አልፈነዋል። ይሄ መቼ ነው የሚያቆመው ጎበዝ ብለን እንድንጠይቅ እንገደዳለን። ተቀዳሚ ስራ የዜጎችን ደህንነት ማስጠበቅ ነው፣ ሰላም ማረጋገጥ ነው የተባለው መንግስት በየጊዜው ተመሳሳይ ነገር ይናገራል። ግድያና ሞት ግን ይሄው እስከ ዛሬ ድረስ ቀጥለዋል። መንግስት በገዳዮች ላይ ጠንካራ ክንዴን አሳርፌያለሁ ባለማግስት ነፍሰ በላዎች ወገኖቻችንን መንጠቅ፣ በአሰቃቂ ሁኔታ መጨፍጨፍ ይያያዙታል፣ ተያይዘውታልም።
ይሄው ድፍን ለውጡ ተመዘገበ ከተባለ ድፍን 4 ዓመት ያልቃል፣ ወገኔ ይጨፈጨፋል። የግፍ ጥጉን አየን። በተለይ ደግሞ በታጣቂዎች የሚፈጸም ጥቃት በሚገርም ሁኔታ አሁን ድረስ ቀጥሏል። በመጀመሪያ ለውጥ በተባለ ሰሞን መንግስት አልተረጋጋም፣ ጊዜ ይፈልጋል። ተዘግቶ የከረመ ቤት በሩ ሲከፈት ሽታው የእንግላል ይጥላል። ወዘተረፈ ስንቱ ይጠቀሳል። ምክንያቱም እየተባለ ዓመታት አለፉ፣ ሁኔታዎች አልተቀየሩም። ዛሬም ሰው በከፋ ደረጃ ባለም ታይቶ በማይታወቅ ልክ ሕይወቱ ይቀጠፋል። ቤቱ በተቀመጠበት በገጀራ ይቆረጣል፣ በጩቤ ይተለተላል። በዚህ ሁሉ ሁኔታ ምን ያህል እንባ እንደታበሰ፣ ምን ያህል ዜጋ ፍትህ እንዳገኘ በቅጡ ለመናገር የሚደፍር ያለ አይመስለኝም። ይበልጥ ችግሩን እያባባሰው ያለው መርጦ የማዘኑ የኔ ወገን ተጎዳ፣ የኔ ሃይማኖት ተነካ ሲባል ብቻ ወጥቶ መናገሩ፣ ግፍ ማወዳደሩ፣ ያለፈውን ስላልተናገራችሁ አሁን ይበላችሁ የሚል ከሰባዊነት የወረደ አዙሪት ውስጥ መግባታችን ነው። በርግጥ ስለ ንጹሃን ሲነገር እርግማን መብዛቱ፣ ስም መጠለፉ፣ መሸማቀቁ እስካላቆመ ድረስ ሁሌም ግፎችም እያወዳደሩ ከሰውነት ተራ መውጣቱ እስካልቆመ ድረስ ሁሉም ነግበኔ ብሎ ስለ ፍትህና ርትህ እንዴት ችግር ሊፈታ ይችላል? ስለ ፍትህና ርትህ መጠየቅ ያስፈልጋል። ግድያና ግፍ፣ የንጹሃን ሞት የሁለትና የሶስት ቀን አጀንዳ ሆኖ መቅረት የለበትም። ዛሬ መፍትሄ ካላገኘ ነገ መቀጠሉ አይቀርም። በርግጥ በማህበራዊ ሚዲያ ላይ የሚታየው ዛሬ ይጮሃል፣ ነገ ጉዳዩ ይረሳል። ቤተሰቦቹን በግፍ ያጣ፣ የሚወደውን ከጎኑ የተነጠቀ፣ የተገደለበት፣ ነገ ተስፋው የጨለመበት እንዲሁ የሚረሳው ይመስልናልን? እነዚህ ወገኖች ስለ ሀገራቸው ምን ይሰማቸው ይሆን? እኛ እውነት የነሱ ወገኖች ነን ብለን መጠየቅ አለብን። ትላንት የሆነውን እኛ ብንረሳው ዘላለማዊ ጠዋሳን በሕይወታቸው ላይ ጥሎ የሚያልፍ ሰዎች በየጊዜው ቁጥራቸው እየበዛ ነውና ዳፋው እጅግ ከባድ እንደሆነ ልብ ልንል ይገባል። ከዚህ በፊት በታሪክ በጽሑፍ ነበር ግፍና በደልን ስንሰማ የነበረው፣ ለዛውም አዲስና የተፈበረከ ትርክትን እኛን እርስ በርስ ለመከፋፈል ልብ ወለድ እየተጻፈልን። አሁን ግን በቪዲዮና በፎቶ እየተቀረጸ ሰው በግፍ እየተረሸነ፣ የሰው ልጅ በቁሙ በሳት እየተቃጠለ፣ በቪዲዮ አቃጣዩ እየቀረጸ እጁ ላይ አንዳች ነገር ያላዘን ሰው በጥይት ተደብድቦ እየተገደለ በቪዲዮ እየተቀረጸ ቀጣይ ትውልድ ይህን እያየ ሲያድግ እናንት ገዳዮች አዲስና ያልተፈጠረ ልብ ወለድ ተደርሷላችሁ እየሰራችሁት ካለው አሁን ሰብአዊነት የጎደለው ዘግናኝ አረመኔያዊ ስራ እጅግ የበዛና የከበደ ከዛሬው እጅግ በጣም የከፋና የከረፋ ተግባር በአዲሱ ትውልድ እንደሚፈጠር አትጠራጠሩ። ያለንበትን ሁኔታ በፍጥነት ማስተካከል፣ ለዚህም መረባረብና ለሌላ ትውልድ ጥላቻን ቂምን ሊያወርስ የሚችል ተጨማሪ ችግር ከመደራረብ በፊት ያሉትን ችግሮች በጋራ መፍታት፣ የተበደሉትን እንባ ማበስ፣ ፍትህና ርትህን ማስፈን፣ ለሰላም ዘብ መቆምና በጋራ ለአንዲት ኢትዮጵያና ለሰብአዊነት መቆም ያስፈልጋል። ልብ በሉም ማሩኝ የምትልበት ቀን ከመምጣቱ በፊት በቃ ልንልም ይገባል። ይችን ሕፃን አስታውሳችኋት?
ከመንፈቅ በፊት ከምዕራብ ወለጋ ጭፍጨፋ አምልጠው ከተፈናቀሉ አማራዎች ጋር ያገኙት ጋዜጠኞች ሲጠይቋት የሰጠችው መልስ እንደሚከተለው ቀርቧል። ስምሽ ማን ይባላል ተባለች። ይቺ ምስኪን ተፈናቃይ ከጭፍጨፋ ያመለጠች እህታችን ለጋ ልጅ ናት ገና። አንሻ ሰይድ እባላለሁ አለች በለሰለሰ አንደበቷም። ጋዜጠኞች ይቀጥላሉ። የት ነበር የምትኖሪው? እህታችን ተመልሳለች። ዳንዴ ቀበሌ ምዕራብ ወለጋ። በምን ምክንያት ነው ያፈናቀሏችሁ? ነፍጠኛ ናቸው ነው የሚሉት ትላለች እህታችን። ነፍጠኛ ማለት ምን ማለት ነው? ወላሂ አላውቀውም። ታሳዝናለች። በጣም የሚያሳዝነው ነገር ታዲያም ያን ጊዜ እቺ ህፃን በየዋህ አንደበቷ ብሶቷን ስታወራን ባለመቆጣታችንና ጥቃቷን ባለማስቆማችን የተነሳ በቅርቡ ደግሞ የአንሻን የመፈናቀል እድል የተነፈጋት ህፃን ወላሂ ሁለተኛ አማራ አልሆንም የሚል ልመናዋ ዋጋቶ ከሺህ ከሚቆጠሩ አማራዎች ጋር ተረሸነች። አይውልህ ወንድም ዓለም ስሜኝማ እህቴ፣ ያለ መንግስት ፍላጎት የሚፈጸምን የዘር ማጥፋት ወንጀል ለማስቆም መጀመሪያ እርምጃ የተፈጸመውን ወንጀል ዜጎች እንዲያወግዙት እንዲማሩበት ማድረግ ነው። ሁለተኛው እርምጃም ወንጀለኛውን መቅጣት ወይም ደግሞ ማጥፋት። በአማራዎች ላይ የሚፈጸሙ ጭፍጨፋ ግን በመንግስት የሚቀነባበር ሀገር አፍርሶ አዲስ ሀገር የመመስረት ግብ ያለው በመሆኑ በመቶዎችና በሺዎች የሚቆጠሩ ንጹሃን በተገደሉበት ዕለት መንግስት አትክልት ውስጥ ሲደበቅ ታገኘዋለህ ወይም ታገኘዋለሽ። አንተ ወይም አንቺ ይህን ያህል ህይወት ከገበርን አይበቃም ወይ እያልን ስንጮህ እሱ መቼ ተጀምሮ ነው የሚያበቃው የሚል ትርጓሜ ሊሰጠው በሚችል ዝምታ ያልተቀበረ አስከሬን ተራምዶ ችግኝ ሲተክል ትመለከተዋለህ። ችግኝ መትከሉ ባልከፋም ሀገርን አረንጓዴ ማልበስ ለነዋሪ መልካም ነው። አየሩ ይሰነፍጣል። ታዲያ አረንጓዴ ሰው ከሌለበት ከንቱ ነው። ሀገር ያለ ሰው ምንም ነችና በክልሉ ውስጥ የፈጸመብንን ጥቃት የሚያስረሳ ያንተን ስም በክፉ የሚያነሳና ለሌላ ዙር ጭፍጨፋ የሚያነሳሳ በቪዲዮ የተደገፈ ጥቃት በክልሉ ውስጥ አቀናብሮ የወንጀሉ ተጋሪ ካደረገህ በኋላ እንባህ ንቀምቶ ደምህን ሲያፈስ ታገኘዋለህ። እናምልሃለሁ እልሻለሁ የተፈጸመብን ጉድ ወደፊት ከታቀደልን እቅድ ጋር ሲነጻጸር ኢምንት ነው። ያለፈው አረማናዊ ድርጊት ወደፊት ከመከሰተው ጥፋት ጋር ሲነጻጸር ምንም ነው። አትንካይ ብለህ መነሳት እስካልቻልክ ድረስ ከትንሽ ጊዜ በኋላ የአማራ ህዝብ ቀርቶ ባዲን በሚያስደነግጥና ለመላው ዓለም በሚሰቀጥጥ አረመኔያዊ ማንነት ሲመጣ ታየዋለህ። ኦነግን ያጠፋዋል ብለህ ስትጠብቅ ብልጽግናን አክስሞ ቶሌ ቀበሌ ላይ ያየኸውን ዘግናኝ እና አረመኔያዊ እልቂት ቦሌ ድረስ ያመጣለት ታዘባለህ። አሁን ላይ እንደ ህዝብ ወገኔን አትግደሉ ብሎ መቆጣት የሚያመጣውን ስራት ፈርተ ስትርመጠመጥ የሆነ ጊዜ ላይ በቤተሰብህና በግለሰብ ደረጃ ከአፈሙዝ ስር ተንበርክከህ እባካችሁን አትግደሉኝ እያልክ ስትማጸን ራስን ታገኘዋለህ። ታዲያ ወለጋ ዳንዴ ቀበሌ ላይ ወላሂ አላውቀውምና ዳግመኛ አማራ አልሆንም ብለው የተማጸኑ ህፃናት እጣ ፈንታ እንደሚደርስህ ልብ ልትል ይገባል። እናም እልሃለሁ ይህ እንዳይሆንብን የምትሻ ከሆነም የምትሽ ከሆነም የምንሻም ከሆነም እጅና እግራችንን አስረው ከገጀራ ስር ሊጥሉን የሚሞክሩ የክልል አመራሮችንና የፖለቲካ መሪዎችን ይሄን ማድረግ አትችሉም በቃ እንበላቸው።
ራሳችንን አልቅተን ህዝባችንን እንቀስቅሰው። ስልጣን ላይ ያለው ኃይል ከፋፍሎ ሊውጠን ሲያስብ አንድ ሆነን እንጥፋው። እስካሁን ለጥፋት የዳረገን አስተሳሰብ ወገኔን አትንኩብኝ በሚል ህዝባዊ ቁጣ አስፈሪ ሆነን በመገኘት ፋንታ እኔን ምን አገባኝ በሚል የፍርሃት አረንቋ ውስጥ በመዘፈቃችን ነውና በጅምላ የታወጀብንን እልቂት በጋራ እናክሽፈው። ኢትዮጵያዊነትን እናንግስ። ፍትህ አልባ ህጎች። ጥጋብ፣ ትዕቢት፣ እብሪት ይወልዳል። ትዕቢትና እብሪት ሲመጣ ደግሞ ህሊና ይደድባል። ያኔ ሁሉም ነገር የጨለማ ጉዞ ነው የሚሆነው። በጨለማ ውስጥ ደግሞ ወንጀለኛና ያመፀ ሰው ይበዛል። ሚዛናዊነት፣ ፍትሃዊነት፣ አስተዋይነት፣ እግዚአብሔርን መፍራት ይጠፋሉ። ሸፍጥ፣ ተንኮል፣ መጠላለፍ፣ ጥቃትና ውድመት ይንሰራፋል። አዎ በአሁኑ ወቅት እነዚህ ሁሉ የሰቆቃ የበደልና የግፍ አይነቶች ከኢትዮጵያ ሰማይ ስር መከናወን ላይ ይገኛሉ። በእውነት ህግን የሚረግጥ ህግን ያስከብራልን? ሁላችንም እንደምናውቀው በዚህች ሀገር በወረቀት ላይ ያልሰፈረ ህግ የለም ማለት ይቻላል። ሌላውን ሁሉ ትተን በህገ መንግስቱ ላይ የተቀመጡትን አውራና ገዢ የዜጎችን ተዘዋውሮ የመስራት ነፃነት የማያስከብር የሀገርና ህዝብን ሰላምና ደህንነት ዋስትና መሆን የማይችል ፍትህና እኩልነትን የማያሰፍን ህዝብን ከወንጀለኞች የማይታደግ ስለ ዴሞክራሲና ሰብአዊ መብቶች መከበር ደንታ ቢስ የሆነ መንግስት ነው ያለን ለማለት ይቻላል። ከነዚህ ይበልጥ አሳሳቢ የሆነው ጉዳይ ደግሞ መንግስት ራሱ የዜጎችን መብትና ጥቅም የሚረግጥ የሚጨፈልቅ የመሆኑ ጉዳይ ይሆናል። የኢህአዴግም ሆነ ብልጽግና ተቀብሎ ሲመቸው ብቻ የሚሰራበት ህግ በወንጀል የተጠረጠሩ ሰዎችን ያለ ፍርድ ቤት ትዕዛዝ እንደማይያዙ ይደነግጋል። ወንጀል ሲፈጽሙ እጅ ከፍንጅ እስካልተያዙ ድረስም ይህ ያለመያዝ መብት ያገለግላል። አሁን ግን እየሆነ ያለው በተገላቢጦሹ ነው። መንግስት ዜጎችን ያለምንም ህጋዊ አካሄድ ያስራል። በሺዎች የሚገመቱ ሰላማዊ ሰዎችን አፈና አካሂዶባቸዋል። ከነዚህም ምክንያት ልጆች ወላጆቻቸውን፣ ወላጆች ልጆቻቸውን፣ ሚስቶች የባሎቻቸውን አድራሻ ሳያውቁ ተቀን በስጋት ሲሸበሩ ውለው ያድራሉ። ከነዚህም ምክንያት ልጆች ወላጆቻቸውን፣ ወላጆች ልጆቻቸውን፣ ሚስቶች የባሎቻቸውን አድራሻ ሳያውቁ ሌት ተቀን በስጋት ሲረበሹ ውለው ያድራሉ። በእነዚህ መልኩ እውነትን የዘገቡና መንግስታዊ ሽፍቶችን ያጋለጡ በርካታ ጋዜጠኞች፣ የሀገር አድባር፣ የህዝብ መካሪ የሆኑ የተከበሩ አዛውንቶች ለምን አልደገፋችሁንም እየተባሉ ቁም ስቅላቸው ነው ያለው። ቅዱስ መጽሐፍ የማይታወቅ የተሰወረ የማይገለጥ የተከደነ የለም እንዲል ፀሐይ ያየችውን ሁሉ ሰው መስማቱ አይቀርም። በጨለማ ከለላ የተሰራውም በቀን ብርሃን ይገለጣል። የህወሓት መንበረ ስልጣን የተረከበው የኦህዴድ ተረኛና ባለጊዜ ሆኖ ነው ፍትህ ሲጥስ የዜጎችን መብት ሲረግጥ ይስተዋላል። እናም የብልጽግና ግፍና በደል ማቆሚያው የት ነው ብለን እንድንጠይቅ እንገደዳለን። ህዝቡስ በደልን በግዴታ እየተጋተ በዝምታ ለመቀጠል የትዕግስት ወሰኑ ከምኑ ጋር ነው? እውነት እላችኋለሁ ይህ ርዕሰ ጉዳይ የሚያስጨንቀን ለምን እንደሆነ መገመት ያስቸግራል። ብንፈልግም ባንፈልግም በሁሉም አቅጣጫ ከድጡ ወደ ማጡ እየገባን እንገኛለን። የጠቅላይ ሚኒስትሩ የትናንት የመዘንጋት ችግር። ጠቅላይ ሚኒስትር ዶክተር አብይ አህመድ የዛሬ 4 ዓመት የነበረው ሁኔታ ሙሉ በሙሉ የዘነጉት ይመስላል። ያኔ ሴት ወንዱ፣ ህፃን ሽማግሌው፣
ለጠቅላይ ሚኒስትሩ የነበረው ፍቅር የተለየ ነበር። ሌላው ቀርቶ የትግራይ ወጣቶች እንኳን የእሳቸውን ወደ ስልጣን መምጣት በደስታ ነበር የተቀበሉት። ትንሽ ትልቁ አብይ ያለበት ምክንያት የተሰወረም የተወሳሰበም አልነበረም። ግልጽ ነው ነገሩ። የኢትዮጵያውያን ሉዓላዊ አንድነት ያስከብራሉ፣ የህዝብን አብሮ የመኖር ባህልን ያጎለብታሉ፣ ሰላምና ፍቅርን ያነግሳሉ፣ አንቀጽ 39ን ከመንግስቱ እንዲሰረዝ ያደርጋሉ፣ ፍትህና ዲሞክራሲ ያሰፍናሉ፣ የህግ የበላይነትን ያረጋግጣሉ ወዘተረፈም ተብሎ ተስፋ በመደረጉ ለ40 ዓመታት በትጥቅ ትግል ላይ የነበሩ የፖለቲካ ፓርቲ ሰዎች ሳይቀሩ በሰላማዊ መንገድ ለመታገል ወደ ሀገር ውስጥ መግባታቸው ይታወቃል። እነርሱ እንኳን ሳይቀሩ ለጠቅላይ ሚኒስትሩ ትልቅ አክብሮትና ፍቅር አሳይቷል። በዚህም ምክንያት በጠቅላይ ሚኒስትሩ ላይ የሚሰነዘረን ጥቃት ፊት ለፊት ተጋፍጠው ውድ ህይወታቸውን መስዋዕት ለማድረግ የተዘጋጁ ወጣቶች በቁጥር እጅግ በርካቶች ነበሩ። ዛሬስ ይህ ይሆን? ይህ እንዲሆን ስንቶቻችን ህይወታችንን አሳልፈን ለመስጠት ዝግጁት ነን ለሚለው ጥያቄ ምልክት ውስጥ ይገባል። እንደዚያ ሲንሰፈሰፍልዎት የነበረው ህዝብ እኮ ዛሬ ላይ ለምን የጠላዎት ይመስሎታል? ዛሬስ እንደዚያ ሲንሰፈሰፍልዎት የነበረው ህዝብ እኮ ዛሬ ላይ ሆኖ ለምን የጠላዎት ይመስሎታል? በእርግጠኝነት በርካታ አማካሪዎችን ያሰባሰበ ቁንጮ ባለስልጣን ይህን እውነትና እንቅጩን ይጠፋዋል ብዬ አላስብም። የቅርብ ሰዎችም መልካሙን ነገር ለማማከር ካልታደሉ እኔ ልነግረውት እችላለሁ። አዎ እውነታውን በመንገሬ በጥላትነት ካልፈረጁ በስተቀር እኔ ለመግለጽ አልቸገርም። ወደ ስልጣን መጣው ከሰነባበቱ በተለይም የ5 ዓመቱ ምርጫ ተብየውን አሸነፍኩ ባሉበት ማግስት የተደበቁ ማንነቶች ገሃድ እየሆኑ መጥተዋል። ከኢትዮጵያዊነት ይልቅ ኦሮሞነት አሸንፎታል። የጎጠኝነትን ካባ ያጠለቁ ይመስላል። ኢትዮጵያውያን ወደ ቀደሟ ታላቅነቷ እንመልሳታለሁ ሲሉ ቃል የገቡለትን ህዝብ ክደውታል። ስለወደደው ጠልተውታል። ከኢትዮጵያዊነት መንፈስ ሳትባልሎት ቁጥር ደፍረው ለመተቸት በሞከሩት አገርና ህዝብ ወዳጆች ላይ ዘምተዋል። ይህን ምስኪን ህዝብ በሰው ሰራሽ የኑሮ ውድነቶች አድቅቀውታል። ትናንት የነበሩ አይነኬ ሰዎች ዛሬም እንዳሻቸው ሲሆኑ እንመለከታለን። ምናልባትም አዳዲስ ነጋዴ ባለስልጣናት ተጨምረዋል። በልጆች የብሽሽቅ ጨዋታ አይነት እንካስላንቲያ ሀገር እንዴት ሊመራ ይችላል? ደግሞስ አንድ ሀገር መሪ እንዴት ታማለሁ፣ እተቻለሁ፣ እሰደባለሁ የሚል ምሬት እንዴት ህዝብ አደባባይ ይሰማል? እኔ እስከማውቀውና እስከሚገባኝ ድረስ አንድ ሰው ወደ ስልጣን ሲመጣም ሆነ ዝነኛ ሲሆን የግል ህይወት የሚባል ነገር እኮ ይቀንሳል። ያ ሰው የህዝብ ሀብት ነው ተብሎ ስለሚታመን በአንድም በሌላም መልኩ የግል ገመና ወይም ሚስጥር የሚባሉ ነገሮች በተወሰነ ደረጃ አይኖሩትም። ይወሰዳል፣ ይወቀሳል፣ ይተቻልም። ይህን እውነት ሳይገነዘቡ ወደ ስልጣን መጥተው ከሆነ ስህተቱ የእርሶ እንጂ የማንም አይደለም፣ የራሱ ብቻ ነው። ሌላም ከጠቅላይ ሚኒስትሩ የፓርላማ ውሎ ያልተዋጠልኝ ነገር አለ። አበው ለቀባሪው አረዱት እንዲሉ በኮሮና በጦርነትና ሌሎችም ችግሮች ውስጥ ሆነን እንኳን አገር አሳድገናል ወይም ደግሞ እድገት አስመዝግበናል ወዘተረፈ ይላሉ። እኛ በረሃብና በኑሮ ውድነት እየተጎሳቆልን ያለን ህዝብ ነን። የተለጠጠ ኢኮኖሚ ፍልስፍና ማይገባንም። ደግሞም የስታቲስቲክስ ቁጥር ሁሉም እውነት አይደለም። በግልጽ ቋንቋ እንነጋገር ከተባለ የሀገራችን ኢኮኖሚ ማሽቆልቆል በእኛ የዕለት ተዕለት ህይወት ውስጥ እየተመለከትነው እንገኛለን። ለምንስ ይዋሻል? ነገሩን እየኖርንበት ነውና ጠንቅቀን እናውቀዋለን።
ከዚህ በልጥ ጨርሶ ያልገባኝ ነገር ሀገሪቱ አሁንም ከጎሰኝነት አዙሪት ያለመውጣቷ ነው። አዲስ አበባ የኢትዮጵያ ዋና ከተማ፣ የአፍሪካ ህብረት መቀመጫ፣ የራሷ የብሔሮች ስብጥር የያዘች ትንሿ ኢትዮጵያ እንደሆነች ይታወቃል። እናንተ ግን የኦሮሚያ ፖሊስ፣ የኦሮሚያ ፍርድ ቤት፣ የኦሮሚያ መስተዳድር፣ የኦሮሚያ ትምህርት ቤቶች በአዲስ አበባ አቋቁማችኋል። ይህ ዕድል ለአማራ፣ ለአፋር፣ ለትግራይ፣ ለደቡብ ወይም ለሌሎች ክልሎችና ከተማ አስተዳደሮች አልተሰጠም። ከዚህ በላይ አድሏዊነት ምን ሊኖር ይችላል ብለን እንገምት። የቱንስ ስናስቀምጥ ከዚህው ጋር የተያያዘ ትምህርት ቤቶች የነገው ሀገር ተረካቢ ትውልድ መፍጠሪያዎች ናቸው። ብሔራዊ የሀገር ፍቅር ስሜት እንዲይዙ የሚደረገውም እዚሁ ነው። እናንተ ግን በእብሪተኝነት መንፈስ በአዲስ አበባ በሚገኙ የኦሮሚያ ትምህርት ቤቶች ውስጥ የሀገሪቱ ብሔራዊ መዝሙር እንዳይዘመር አድርጋችኋል። በምትኩም የኦሮሚያ ክልላዊ መዝሙር ነው የሚዘመረው በማለት ትገኛላችሁ። ይህ ራሱን የቻለ የሀገር ክህደት ወንጀል አይደለምን ብለን እንጠይቃለን። ከዚህ ይበልጥ ያስገረመኝ ደግሞ ለዚህ ትችት የሰጡት ምላሽ ሆናል። የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ስለ ኢትዮጵያ ጉዳይ ሲጠየቁ ስለ አልባንያ የሚያወሩት አስቸጋሪ ሰው ነበሩ። አሁንም ዶክተር አብይ አህመድ ከምክር ቤታቸው የኢትዮጵያ ብሔራዊ መዝሙር አይዘመርም የሚልና ሌሎች ብዙ ጥያቄዎች ሲነሱ በፈረንሳይ በግሪክ ትምህርት ቤቶች የሚዘመሩት የሀገራቸውን መዝሙር ነው የሚል አይነት ምላሽ ነበር የሰጡት። ታዲያ በዚህ አካሄድ ጠቅላይ ሚኒስትሩ በአዲስ አበባ የኦሮሚያ ተወካይ ወይስ የኢትዮጵያ መሪ ናቸው እንበል? ነገሩ ሁሉ ፍየል ወዲህ ቀዝምዝም ወዲያ እንደሚባለው ሆኖብኛል። ለነገሮች አጽንዖት ሰጥቼ መረመራቸው ሰውየው ጠቅላይ ሚኒስትር የሆኑት ያለ መክሊታቸው ይመስለኛል ብዬ እንዳስብ አስገድዶኛል። ጨርሶ የመሪነት ሚና እንደሌላቸው ነው የምገነዘበው። እኚህ ጠቅላይ ሚኒስትር ሀገር የመምራት ዋነኛ ጉዳይ ትተው በአብዛኛው አትክልተኛ፣ አናጺ፣ ግንበኛ ላይ ነው ጊዜያቸውን የሚያጠፉት። አስፈላጊ ከሆነ እንዲህ አይነት ነገሮችን የሚያከናውን አንድ ሚኒስቴር መስሪያ ቤት ማቋቋም ይችሉ ነበር። እሳቸው ፓርክና ቤተ መንግስት ግንባታ ላይ ተጠምደው ዜጎች ይበደላሉ፣ አገር ይወረራል፣ ሰዎች ይገደላሉ፣ ይታፈናሉ። ሌሎችም በዓለም ላይ ታይተው የማይታወቁ በሰው ላይ የሚሰሩ ግፎች ኢትዮጵያ ላይ በእሳቸው በሚመሩት ዘመን እየተከናወነ ስንቶች በጅምላ ተቀበሩ። እናስ ምን ይበጅናል ትላላችሁ? አልደርቅ ያሉ የደም ቦዮች አባሻጡ እንባዎች ይላል የአሚኮ ጋዜጠኛው ታርቆም። እልፍ እንባዎች ፈሰው እልፍ ጊዜ ከንፈር ተመጧል። ቁጥሩ የማይታወቅ ሻማ ተበርቷል። ነጭ መብረቅ ተወልቆ ጥቁር ማቅ ተጠልቋል። ሙሾ ተደርድሯል። ለቅሶ ተለቅሷል። ንጹሃን ሞት እልፍ ጊዜ ተወግዟል። ዳሩ የሻማው መብዛት የከንፈር መምጠጡ መበርከት ከሞት አላዳነንም። እድሜ ያልቀጠለልንም ሰላም ሊያመጣ አልቻለም። አንደኛው ሻማ ሲጠፋ ሌላ ሻማ እየተበራ የሞት ወግ በየቡናው እንደ ልማድ እየተወራ ቀናት አለፉ፣ አመታት ከነፉ፣ ሳምንታት ተከታተሉም። እናት ከጡቶቿ ለይተው ስለሞቱ ልጆቿ ያለማቋረጥ ታነባለች። ከንቅልፏ ተነጥለው የሰይፍ ራት ስለሆኑ አብራክ ክፋዮቿ የደም እንባ ታፈሳለች። ወገቧን በገመድ አስራ ትኖራለች። ዙሪያዋን በክፉ አድራጊዎች ተከባ ኤሎሄ ኤሎሄ ወይ ፍረድ ትላለች። ለጭንቄ ድረሱልኝ ስትል ትጣራለች። ያጠለቀችውን ማቅ አላወለቀችም። የምታፈሰውን እንባ አልገደበችም። አልቀስ እንጂ ለመሳቅ አልታደለችምና ስለሞቱት ልጆቿ እያለቀሰች ስለቀሩት ልጆቿ ሕይወት ተንሰፈሰፋለች። የክፉ እጆች ቀሪ ልጆቿን ይቀስፉብኛልና ብላ ዘወትር ታነባለች። ከሰይፍ ተርፎ የቀሩት ልጆቿን እንዳታጣቸው ተሰጋለችና
ትናንት ያለፈው አልፏል ለነገው አይደገምም ተብላ ሌላ ሞት መጥቶ ልጆቿን ሲወስድባት ባለቤቷን ሲነጥልባት ጎረቤቷን ሲለይባት ተመልክታለችና ዛሬም በቀሩት ላይ ክፉዎች እንዳይነሱም ማረጋገጫ የላትም። ለዚያም ነው በስጋት የምታለቅሰው ይህች እናት የሁሉም እናት። ቀባሪ እስኪጠፋ ድረስ ባንድ ላይ ሄደውባታል። ባንድ ጀምር አርቀዋልና መንገዳቸው ፊትና ኋላ አልሆነም። ብዙዎች ባንድ ቀን ላይ መለሱ ሄዱ እንጂ አታስታምምም። መቅበር ብርቅ ሆኖባታል። ዘመድና ወገን አቃብሩ ብሎ መጥራት ርቋቸው መኖር ጉድ የሆነባቸው ስንት ወገኖቻችን ናቸው። የሚያለቅሱት ጥቁር ለብሰው ጥቁር ዘመን የሚያሳልፉት እንባን ደጅረት የሚያፈሱት አርሰው አፍሰው የሚበሉ አርሰው አፍርሰው የሚያበሉ ኃጢአት ያልተገኘባቸው በደል የሌለባቸው በማንም ላይ ያልዘመቱ በማንም ላይ ነፍጥ ያላነሱ ንጹሃን አርሶ አደሮችና ህፃናት ሴት እናቶች ናቸው። ልብ በሉ አርሰው በሚበሉት ገበሬና በሬ ባንድ ላይ በማሳ በሚውሉበት ማሳው ተለስልሶ ዘር በሚበተንበት በክረምት ያላሰቡት ውርጅብኝ ወረደባቸው። የሞት ጥላ ጋረዳቸው። የእንባ ማዕበል አጥለቀለቃቸው። የተረፉት በክረምት ሸሹም። ከሞቀ ቤታቸው ከሚወዷቸው ቀያቸው ተለይተው ነፍሳቸውን ለማትረፍ ኳተኑ። ልጆች ከእናታቸው ጡት እየነጠቁ ተሰውም። ይድኑ ዘንድ መጠለያ ፈልገው በቤት የተደበቁ በክፉዎች እጅ እየታደኑ አለፉም። ፈሪሰው ነፍጥ የያዘ ሰውን ሸሽቶ በባዶ እጁ የተቀመጠውን ይገድላል። አፈሙዝ ወደ ያዘው አይተኩስም፣ ሆኖለት አይዋጋም። ነገር ግን እርፍና ሞፈር የያዘውን ይገድላል። በኢትዮጵያውያን ባህል ሞትን ሽሽት እንኳን ከቤቱ ከዛፍ ስር የተጠለለን ሰው ላይ ነፍጥ አይነሳም፣ ተተኩሶ አይገደልም። ጀግኖች ሀገር ሊያጠፋ የመጣን ጥላት እንኳን ፈርቶ ከዛፍ ስር ተጠልሎ እንዳይገድሉት ከጠየቃቸው አፈሙዛቸውን ያነሳሉ፣ ወራዲያቸውን ወደ ሰገባቸው ይመልሳሉ። ለምን? የተጠለለ አይገደልምና። የጀግና ወጉ ፊት ለፊት የገጠመን ገድሎ ማሸነፍ ነውና። ፈሪዎች ግን ልጇን የታቀፈችን እናት ሞፈርና ቀንበር ተሸክሞ በሬዎችን የሚነዳባት በሜዳ ላይ ያለ ክፋት የሚቦርቁ ህፃናትን ከማንና ለምን በምን ሁኔታ በማን እንደተፈጠሩ ምንም የሚያውቁ ህፃናትን ለፈጣሪያቸው ምህላና መልጃ የሚያደርሱ አዛውንቶችን በግፍ ይረሽናሉ። የንጹሃንን ደም በግፍ ያፈሳሉ። በሃይማኖት ተቋማት የተጠለሉ ንጹሃንን የሃይማኖታዊ ክብሩን ንቀው የሰብአዊነት ከፍታውን አዋርደው ያሻቸውን ያደርጋሉ። ንጹሃንን ገድሎ የክፉዎች ምድር መፍጠር ይሆን ወይስ በንጹሃን ደም ደስታን መሻት ዓላማቸው አይታወቅም። የዘወትር ጥያቄ ነው። የሁሉም ጥያቄ እንደሆነ ተስፋ አደርጋለሁ ይላል ይህ ጋዜጠኛ። ቀን እየጠበቁ የንጹሃንን ደም ያፈሳሉ፣ ቤት ያፈርሳሉ፣ ያልሰሩትን ንብረት ይወርሳሉ። በንጹሃን እልቂት ብዙዎችን አንብተዋል፣ በድርጊቱ ተሸማቀዋል፣ ብዙዎች አውግዘዋል። ነገር ግን እንባው ማውገዙና ሐዘኑ የሞቱትን አላዳናቸውም። ሌላ ሞት እንዳይኖር ጠበቃ አልሆናቸውም። ከሰሞኑ የሽብር ታጣቂዎች በምዕራብ ወለጋ ግንቢ ባደረሱት ጥቃት ብዙዎች ላይ መለሱ አሸልበዋል። በስቃይ ውስጥ አልፈዋል። እናትና ልጅ ተለያይተዋል። በግፍ ከመጣው ሞት የተረፉ አዛውንቶች ጣር ያጠዋል። ከአንድ ቤተሰብ ብዙ ሰዎች ተሰውተዋል። አልደርቅ ያሉ የደንቦዮች አባሻጦ እልፍ እንባዎች ተበራክተዋል። ከዛሬ ነገ ይደርቃሉ፣ ሰላም ይመጣል። አጥፊዎች ቢቻል ልብ ገዝተው ካልቻለ ራሳቸው ጠፍተው ንጹሃን አርሰውና አፍሰው የሚበሉበት በሰላም የሚኖርበት ዘመን አልደርስ ብሏል። ዜጎች ያለ እረኛ እንደተለቀቁ በጎች ተኩላው ከጎሬው እየወጣ እየበላቸው ያለ ዘመናቸው እየወሰዳቸው ነው። የዜጎች እረኛም አጥፊዎች ላይ በትሬን እያሳረፍኩ ነው ቢልም አጥፊዎች ደግሞ በንጹሃን ላይ በትራቸውን ማሳረፋቸውን አላቆም። ይልቁንም
ከጊዜ ወደ ጊዜ የሚወስዱት ጥፋት እጅግ እየዘገነነና እየከፋ መጥቷል እንጂም ጀግናው የሀገር መከላከያ ሰራዊትና ሌሎች የጸጥታ ኃይሎች በኢትዮጵያውያን ላይ እግራቸውን በሚያነሱ ጥላቶች ሁሉ እርምጃ ይወስዳሉ፣ ያለ ረፍት ይደክማሉ። ግን ዛሬም ሙሉ ለሙሉ ጥላቶችን ማጥፋት ሊቻላቸው አልቻለም። በጥላቻ የተገነባ ቡድን ተግባሩና ዓላማው ጥላቻና ጥላቻ ብቻ ነውና ጥላቻ ልቡን ካጠፋው ቡድን ንጹሃንን ለማትረፍ በስለት የተመላበት መንገድ መሄድ መልካም ነው እንላለን። ማልቀስና መወቃቀስ ብቻ ከንጹሃንን ከሞት አያድናቸውም፣ ማውገዝ ብቻ ያተርፋቸውም። ንጹሃንን ከሞት ማትረፍ እኔስ ምን አደረኩ፣ በምን መልኩ ኃላፊነቴን ተወጣሁ ማለት ግድ ይላል። የንጹሃን ደም ቦይ እንዲዘጋ፣ የግፍ ሞት እንዲቀር በአንድነትና በብልሃት መነሳት፣ የጋራ ጥላትን በጋራ መቅጣት፣ ከፍ ሲልም ማጥፋት ያስፈልጋልና አሁን በጋራ ለሚገርለን ጥላት በተናጠል እንወቃቀስ ወይ ብለን መጠየቅ ያስፈልገናል። አሁን የመወቃቀሻ ዘመን አይደለም። በአንድነት ቆሞ በአንድነት ድል አድርጎ መኖርን ማረጋገጥ እንጂ ጠላቶችን አጥፍቶ ንጹሃንን ለማትረፍ እንትጋ። ዜጋዎች የማይሳደዱባት በቀያቸውና በመንደራቸው የሚኖሩባት ሰላምና አንድነት የሰፈነባት ሀገርን ትኖረን ዘንድ ዛሬ እንነሳም። ክፉ ልምድ ክፉ ነው፣ ክፉ ልምድ ክፉ ነው። በሁሉም በር እየደረሰ የሞት መርዶ ይነገረናልና ልብ በሉ። ሞት ለሁሉም የማይቀር የጊዜ ዕጣ ፋንታ፣ የሁሉም የመጨረሻ ሎተሪ ነው። ታዲያ ሰው ያለ እድሜውና ያልተጻፈለት ቀን ደርሶ በነጣቂዎች ሕይወቱ ሲነጠቅ እንደማየት የከፋ እጅግ ዘግናኝ አረመኔያዊ ድርጊት የለምና እነዚህን አረመኔያዊ ድርጊቶች በጋራ ቆመን እንመክት እንላለን። መረጃዎቹ የፖለቲከኛ ቀለብ ስዩም፣ የጋዜጠኛ ታርቀው ክንዴ፣ የገጣሚና ሀያሲ በእውቀቱ ስዩም፣ የማህበራዊ አንቂው አሳየ ደረቤና ቲክቫህ ኢትዮጵያ ናቸው። ሁሉንም የመረጃ ባለቤቶች እናመሰግናለን። አብራችሁን ስለነበራችሁና ውድ ጊዜያችሁን ሰውታችሁ ስለሰጣችሁን አስተያየት ክብረት ይስጥልን። ሰላምና አንድነታችንን የሰላሙ ባለቤት የድንግል ማርያም ልጅ ይስጠን። ይቀጥለው በሌሎች መረጃዎች እስከምንገናኝ ቸር ሰንብቱ። ሰላም ከናንተና ከመላ ኢትዮጵያውያን ኤርትራውያንና ህዝቦቻቸው ጋር ይሁን። ሰላም።